ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا مالدا كان نرسوس بتشنوا لجاغرد عائشة رضي الله عنها نات قابل جاو يتفتمو بمدينة سدت يمجمريا مستاج جاو خديجا كموتي شبو هلاسي هون يتاج اچو بسدست قابل جاو يتفتمو لقمو بزتن يامتوا نبر عائشة رضي الله عنها ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለዘጠኝ ዓመታት በተዳር ከኖረች በኋላ በ632 ዓመተ ሂጅራ የ19 ዓመት ወጣት ሳለች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞቱ። ከዚያም ለ44 ዓመታት ያክል ቆይታ በሙአውያ ዘመን በ63 ዓመቷ አርፋለች። ነቢዩ ሰለላሁ ዐለይሂ ወሰለም ይህችን ታላቅ ሴት በልጅነቷ ማግባታቸው በሚሽናሪዎች ዘንድ ከፍተኛ ትችት ከሚነሳበት አንዱ ሲሆን፣ ለመሆኑ ነብዩ ሰለላሁ ዐለይሂ ወሰለም አኢሻን ራዲየላሁ ዐንሃ በልጅነቷ ያገቡበት ምክንያት ምንድነው? የተዳራቸው ሁኔታ ምን ይመስላል? የሚለውን ለማብራራት ጥቂት ነጥቦችን ለማንሳት ወደናል። አንደኛ፣ አኢሻን ማግባታቸው የነብይነታቸው አካል ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተራ ሰው አይደሉም። ነብይና መልእክተኛ ናቸው። ማንኛውንም ነገር የሚያደርጉት በአላህ ትእዛዝ ነው። በቁርአን እንደተገለጸው ንግግራቸው ራእይ፣ ተግባራቸው ምሳሌ ነው። ለማግባት ሲፈልጉ እንደ ማንኛውም ሰው ከመንገድ ያዩዋትን ሴት ይህችን ማግባት ፈልጋለሁ ብለው አያጩም። ከማንም መጣመር እንዳለባቸው የሚወስነው አላህ ብቻ ነው። እናም አኢሻን ረዲየላሁ ዐንሃን የመረጣት አላህ ነው። ለምን የሚለውን በእርግጥ በገባን ልክ እንድናብራራው እንችላለን። ነገር ግን በአላህ ፍላጎት ላይ ማንም አስተያየት መስጠት መብቱ አይደለም። አላሁ ሱብሃነሁ ወተዓላ በሰው አይጠየቅም፣ እርሱ ፍጡሮቹን ይጠይቃል እንጂ። እናም መጀመሪያ ጉዳዩ የአላህ ፍላጎት እንደሆነ ተገንዝበን ሰማን፣ ተቀበልን ማለት ይጠበቅብናል። ይህንን ከያዘን በኋላ አላህ እንድናውቀው በገለጠው ልክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻን ረዲየላሁ ዐንሃ በልጅነቷ ማግባታቸው ሙዕጂዛው ወይም ተአምሩ ምንድነው ብለን ስንጠይቅ ከቀጣዮቹ አብነት ጥቂቶቹን መጥቀስ እንችላለን። የመጀመሪያው ጥልቅ የሆነ የእስልምና እውቀት ነው። አኢሻ ከልጅነቷ ጀምሮ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብራ በመኖሯ እስልምናን ከሁሉም በተሻለ ተምራለች። ወጣትነቷም የማስታወስ አቅሟን ከፍ አድርጎላታል። በሌሎች የማይታወቁ ከ2200 በላይ ሐዲሶች የተገኙት ከአኢሻ ነው። በእድሜ ከፍ ያሉና ያገቡ ሴቶች ይህን ያህል የማስታወስ አቅም እንደማይኖራቸው ይታወቃል። አኢሻም ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ የራሷን ዩኒቨርሲቲ ከፍታ አንጋፋ ዑለማዎችን አፍርታለች። ኸሊፋዎችም አስቸጋሪ ሁኔታ ሲገጥማቸው ፈትዋ ይጠይቋት ነበር። በተመሳሳይ አልይም ረዲየላሁ ዐንሁ ከልጅነቱ ጀምሮ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመኖሩ የታቢዒዎች ዋና መምህር እንደነበረ ይጠቀሳል። የልጃገረድ ሴቶች ኢስላማዊ ስርዓት የታወቀው በእርሷ በኩል ነው። ኢስላም ለሁሉም ዕድሜና ደረጃ መመሪያ አለው። ከአኢሻ በስተቀር ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች አግብተው የፈቱ በመሆናቸው የልጃገረዶችን ሁኔታ በሚመለከት ተግባራዊ ትምህርት የተገኘው ከአኢሻ በኩል ሊሆን ችሏል። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የኡማው አምባሳደር ሆና አገልግላለች። ከላይ እንደጠቀስነው አኢሻ ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ለ44 ዓመታት ብቻዋን ኖራለች። በእነዚህ ረጅም ጊዜያትም ሙስሊሙ በአኢሻ ዙሪያ በመሰብሰብ አንድነቱን ይጠብቅ ነበር። እርሷ በመካከላቸው በመኖሯ ልክ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እንዳሉ ይሰማቸው ነበር። ይህ ለሙስሊሙ አንድነት መጠናከር ያበረከተው ቀላል ነገር አልነበረም።
የነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ ጠባቂ ነበረች። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ቤተሰቡን የምትመራው እርሷ ነበረች። ሚስቶቻቸውና ልጆቻቸው ታፍረውና ተከብረው እንዲኖሩ አድርጋቸዋለች። የሞተችውም አብዛኛዎቹ የነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች ካለፉና የልጅ ልጆቻቸውም ከተበራከቱ በኋላ ነበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኃላፊነትን ለመወጣት ከሁሉም በላይ ጠንካራ የነበረች የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ሌላ ሰው ማግባት አይችሉም። ምክንያቱም አላህ በቁርአኑ የመእመናን እናቶች ብሏቸዋል። አንዳማኝ ደግሞ እናቱን ማግባት አይፈቀድለትም። አይሻ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ 44 ዓመታት ለዚያው ከ18 ዓመት አፍላ እድሜ ጀምሮ ካለ ትዳር ኖራለች። ይህንን የትኛዋም ሴት ማድረግ አትችልም። አይሻ ግን አድርጓለች። እነዚህ አብነቶች አላህ ጋብቻውን ለብዙ ዓላማ እንደፈለገው ለማሳየት በቂ ሲሆኑ ምክንያታዊ እውነታዎችን ደግሞ ቀጥለን እንይ። ሁለተኛ፣ አይሻ በወቅቱ ለጋብቻ ደርሳ ነበር። በኢስላም አንዲት ሴት ለጋብቻ ደርሳለች የሚባለው የወር አበባ ማየት ስትጀምር። የወር አበባ ማየት ከጀመረች መውለድ ስለምትችል ለጋብቻ ብቁ ያደርጋታል። አይሻ ደግሞ ስታገባ የወር አበባ ማየት ጀምራ ስለነበረ ጋብቻው ይጸድቃል። የጋብቻን እድሜ በተመለከተ በዓለማችን ብዙ አገራት የተለያዩ ህጎችን የሚያስቀምጡ ሲሆን አንዳንዶቹ ከ14 ሲጀምሩ ሌሎቹ እስከ 20 ይጎትቱታል። እናም በአንዳንድ አገር የተፈቀደው በሌላ አገር ወንጀል ይሆናል። ኢስላም ደግሞ የዓለም መመሪያ ነውና ሁሉንም አንድ የሚያደርገውን የወር አበባን የማየት መስፈርትን አስቀምጧል። ይህ ህግ ተፈጥሯዊና ከሁሉም የተሻለ እንደሆነም ይታመናል። ሶስተኛ፣ በዘመኑ ባህል ጋብቻው ትክክል ነው። ከ1400 ዓመታት በፊት በነበረው ህዝብ ዘንድ በልጅነት የሚፈጸም ጋብቻ ቅቡልና የማህበረሰቡን እሴት የሚጠብቅ ነበር። ይልቁንም አንዲት ሴት ሳትታጭ ወይም ሳታገባ ትንሽ ከፍ ካለች የማህበረሰቡ ተጽዕኖ እጅግ ከባድ ነበር። አይሻ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ሙጥዒም ኢብኑ ጁበይር ለሚባል ሰው ታጭታ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ያገቧት ይህ የመጀመሪያ እጭታ ፈርሶ ሲሆን በወቅቱ በልጅነቷ ስላገቧት የተቃወመ ወይም ቅሬታ ያቀረበ አልነበረም። ያደረጉት በጊዜው በነበረው ባህል ተቀባይነት ነበረውና። ከዚህ ጋር በተያያዘ ለአብነት መርየምንም ወይም ማርያምን ብናይ ለዮሴፍ ስትታጭ ከ10 ዓመት በታች ነበረች። ኢሳን አለይሂ ሰላም ስትወልድ ደግሞ የ12 ወይም የ14 ዓመት ልጅ እንደነበረች ይተረካል። እናም መርየም በ12 ወይም በ14 ዓመቷ አምላክ የሚሉትን ኢየሱስን መውለዷ እንደ ስህተት ሳይቆጠር አይሻ በ9 ዓመቷ ማግባቷን መተቸት ምክንያታዊ አያደርግም። ሶስተኛ፣ የድሮ ሰዎች አካላዊ እድገታቸው ፈጣን ነበር። የሰዎች አካላዊ እድገትና ጥንካሬ ከዘመንና አካባቢ ጋር ይለያያል። የድሮ ሰው እንዳሁኑ ትውልድ ደካማና ልፍስፍስ አልነበረም። ገና በልጅነት ጠንካራና ኃላፊነትን የሚሸከሙ ነበሩ። ወንዶች ከ4 ዓመታቸው ጀምሮ ከብቶች ይጠብቃሉ። በ11 ዓመታቸውና ከዚያም በታች ያገባሉ። በዚህም ዘመን ወደ ገጠር ብንሄድ ከከተማው የተለየ አካላዊ እድገትና ጥንካሬን እናያለን። አይሻ የኖረችው ደግሞ ወንዶችም ሆኑ ሴቶች በአስራዎቹ መጀመሪያ በሚያገቡበትና በሚወልዱበት የጥንካሬ ዘመን ነው። ከዚህ በተጨማሪ የበረሃ ሰዎች ከሌላው የተለየ ፈጣን እድገት አላቸው። አይሻ በእድሜ ትንሽ ብትሆንም በአሁኑ ዘመን ሀያዎቹ ከገቡት ያላነሰ ጥንካሬና እድገት ነበራት። እና አሁን ባለው የሰዎች እድገትና ጥንካሬ የድሮውን መለካት ስህተት ነው። አራተኛ፣ አይሻ በትዳሯ በጣም ደስተኛ ነበረች። ስለ አንድ ሰው የግል ህይወት ስንናገር የሰውየውን ፍላጎት መጠበቅ የግድ ይላል። እርሱ ቅሬታ ያላቀረበውን ሌላው ለጥብቅና መቆም ከባለቤቱ ያወቀ ቡዳ ነው እንደሚባለው ይሆናል። አይሻ በልጅነቷ ብታገባም በትዳሯ በጣም ደስተኛ እንደነበረች እራሷ ተናግራለች። ነቢዩ ሰለላሁ ዐለይሂ ወሰለም እንደ እርሷ የሚወዱት አልነበረም።
እርሷም እንደ ነቢዩ ሰለላሁ ዐለይሂ ወሰለም የምትወዱ አልነበረም። ከውዴቷ ብዛት በሞተችው ሚስታቸው ኸዲጃ ጭምር ትቀና ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ቀብራቸውን ልትዘይር ስትሄድ አጠገባቸው የተቀበሩት ዑመር ረዲየላሁ አንሁ አጅነቢ ስለሚሆኑባት ትሸፈን እንደነበረ ይነገራል። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንኳን ያላት ፍቅርና መታመን ምን ያህል ጥልቅ እንደሆነ ያሳየናል። ነቢዩን ሰለላሁ ዐለይሂ ወሰለም ብትጠላቸው ኖሮ ቢያንስ ከሞቱ በኋላ እንኳን መግለጽ ትችል ነበር። ይልቁንም ባስተላለፈቻቸው ሐዲሶች የነቢዩ ሰለላሁ ዐለይሂ ወሰለምን ልቅና በመመስከር ዓለም እንዲወዳቸው አድርጋለች። እና ይህችን ሴት በግድ ተጠልፋ እንደተወሰደች በመቁጠር በጋብቻዋ ላይ ትችት ማንሳት የአይሻንም መብት መጣስ ይሆናል። በአጠቃላይ ከላይ ባነሳናቸው ምክንያታዊ እውነታዎች የአይሻ በልጅነት ማግባት ብዙ ነገሮችን ያበረከተና የአላህን ሩቅ አሳቢነት ሲሆን ሊወደድና ሊወደስ እንጂ ሚሽነሪዎች እንደሚቀጥፉት ለትችት የሚቀርብ ነገር የለውም። በመጨረሻ ሁሌም ማስታወስ ያለብን ጉዳይ አለ። አይሻን ያገባት ተራ ሰው አይደለም ነቢይ እንጂ፣ አይሻም ተራ ሴት አይደለችም አላህ የመረጣት ሰው እንጂ። የእነዚህን ሁለት ፈርጦች ጋብቻ በተራ ሰው ሚዛን ማስቀመጥ ከጀምሮ ምክንያታዊ አይሆንም።